መልካም ልደት ለፋዘር፣ መልካም ልደት፣ መልካም ልደት፣ መልካም ልደት። ቤተሰብ እንደምታዩት ይሄ ነው። ድንገት እንደዚህ ሕክምና ላይ ያላችሁ የነርቭ ኬዝ ላይ ሕክምና የምታውቁ ዶክተሮች ካላችሁ አውሩን። ቢያንስ ይሄ የሽንቱ እንኳን ቢቆምለት አንድ ነገር ነው እና ይሄንን እንኳን እንትን ማለት የምችሉ ካላችሁ ከዚህ ከጉልበት በታች ነው እንትኑ፣ ከጉልበቱ ከዚህ በታች ነው እንትን ማይለው። ግን ያው ኖርማል ነው ጉልበቱ። ከዚህ በታች ምንም አይነት ስሜት የለውም አይደል? እንዲህ ሲቆነጠጥ ይሞቃል፣ ግን እንትን አይለውም። ያቃጥለዋል፣ ግን ምንም ስሜት ለሱ ግን ስሜት የለውም። ግን ሲያመው ህመሙ አለ። ይህንን ታሪክ ያሳልፋል። እኛ አንተን ደስ ይበል ብለን ብንመጣ ታለቅሳለህ? በእናትህ ማሙ በማርያም አታልቅስ። በማርያም ኧረ ተው ማሙ በማርያም ፋዘር ደስ እንዲሎት እኮ ነው እኛ እንዲያለቅሱ አለ። አንተ ለማስደሰት ብንመጣ አልቅሰን ታሳዝነናለ። ሰላም ሰላም ሰላም፣ እንዴት ናችሁ የተወደዳችሁ ውድ ቤተሰቦቻችን? ሰላማችሁ እያላችሁበት ብዝት ይበልን። ዛሬም በአዲስ ቪዲዮ ተመልሰን መተናል። እንግዲህ ከጎን ውብ እያለች ሰላም፣ እንዴት ናችሁ ውድ ቤተሰቦቻችን? ደህና ናችሁ ወይ? እያለን እግዚአብሔር ይመስገን። ያው ዛሬ እንግዲህ ወደ እናንተ ተመልሰን መተናል። እንዴት ናችሁ? ስራ ቤት ነው ሁሉ አማን? እግዚአብሔር ይመስገን። እንግዲህ ዛሬ በአዲስ ቪዲዮ ነው የመጣ ነው። ምንድን ነው የቪዲዮ ሀሳብ? አንተ ነገራቸው ቅድሚያ ለሴቶች ቀረ። ችግር የለውም። እሺ፣ ዛሬ እንግዲህ ማዘርን ብዙ ጊዜ ሰርፕራይዝ አድርገን እናውቃለን። ያው ፋዘር እንግዲህ ሰርፕራይዝ አድርገን ነው አናውቅም። እና እስኪ ዛሬ ለምን ሰርፕራይዝ አናደርግም? በዓልም እየደረሰ ነው። በዓል በዓል የሚሸት ሰርፕራይዝ። በተጨማሪ ደግሞ በዚህ አጋጣሚ ልደታቸው ነው፣ ግን ደግሞ እኛ ብለን ነው ትክክል የሱ ልደት ሆኖ አይደለም። እና እናስደነግጠዋለን ዛሬ። ልደቱን እንደዚህ አክብረንለት አናውቅም። እና እስኪ ዛሬ ልደት ነው ብለን ግግም ብለን ማለት በግድ እናከብርለታለን። ምን እንደሚሰማው ያለውን ነገር በዛው እናያለን። እስኪ ምን ኧረ ስለመቤታችን እኔ ዛሬ ልደት አይደለም። ኧረ ተውኝ፣ እንደዚህ ትቀልድብኛላችሁ ቢሉ ነው። እስኪ ለማንኛውም ዛሬ ልደቱን ልናከብርለት ነው። ልደቱ ባይሆንም እናስደስተው፣ ደስተኛ እናድርገው ብለን የመጣ ነው። እንግዲህ የአቅማችንን የሆነ ነገርም ያዛርገናል አይደለም። እዚህ ጋር እንደምታዩት ያው ኬክ ይዘናል። እዚህ ጋር ደግሞ የምናስደነግጥበት ነገር ይዘናል። እዚህ ጋር ደግሞ የተለየ ነገር ነው። እዛ ተከፍቶ ብታዩ ይሻላል። እዛ ተከፍቶ ብታዩ ይሻላል። ለማንኛውም ቤተሰብ በጣም በጣም ደስ የሚል ቀን ነው። ሰብስክራይብ ማድረጋችሁ እንዳትረሱ። ይህን ቪዲዮ ላይክ አድርጉ። ለማንኛውም እንወዳችኋለን። አሁን ቀጥታ ወደ ቤት ነፋዘር ግቢ እንሄዳለን። ከዛ ማዘርንም ምናምን እናካትታለን። ይህን ጉዳይ አታውቅም። አጀብ ብለን ነው የምንገባው ማለት ነው። አጀበን ምናምን ዛሬ በቃ ልደት ነው ብለን ነው የምናከብርለት። ምን ይሰማው ይሆን? ኬኩን ይቆር ሲሆን ወይስ ውጡልኝ ይሆን? ሊሉ ይችላሉ። እኔ ያልሆነውን ዝም ብዬ በውሸት አላከብርም። ሄድ ምንባለው። ለማንኛውም እሱን ለማስደሰት ነው አላማው። ያው ታውቃላችሁ ፋዘር ያለበትን ሁኔታ። ሶ እንደዚህ አንዳንዴ ትሪት እናደርገዋለን፣ እናስቀዋለን ምናምን እና ለመሳቅም ለማልቀስ ምናምን ቅርብ ነው ፋዘር። ለማንኛውም ፈጣሪ ሀገራችን ሰላም ያድርግልን። አሁን ቀጥታ ፋዘር ጋር ሄደን ሰርፕራይዝ እናደርግ እናሳያችኋለን። ተከተለና ዳጊ ለማንኛውም እየቀረጸን ነው። እንዴት ነው እሱን የምናስገባው? ግን ዳጊ ከካሜራ ጀርባ ምነት ስሙን እንጠራለን። እስኪ ለማንኛውም ተከተለን፣ በዛውም ሰፈራችንን እያያችሁ ለፍ ወደዚህ እንግዲህ ጉዞ ጀምረናል። እንዴት ነን? ደህና ነን። እናስደነግጥ ይመስላል። ይሳካልን? እኔንም አድርጋችሁ ነበር። የእኔ ሊደገም ነው።
ያው ተስተውሰል ልደት ነው ብለን አክብረንለት ነበር። አሁን የፋዘር ሲሆን ደግሞ እንዴት እንደሚሆን ታየኝ። ምን እንደሚሰማው እና ያለ ለማንኛውም እስቲ አሁን ቤት ስንደርስ ደግሞ ያለው ነገር እናሳያቸዋለን። መልካም ቆይታ ተከታተሉ። ሰላም እንዴት ናችሁ ቤተሰብ? እንግዲህ አሁን ፋዘር ጋር ለመሄድ ነው። ለማንኛውም የፋዘር እህት መጣለች፣ ማዘር ማለች፣ አንድ ላይ እንቀውጣለን። መልካም ልደት እያልን ነው የምንገባው። መልካም ልደት ማዘር ፈድለ ነይ እንት እንደነቀው ነይ ግቢ ፀሐይ ነይ ግቢ ነይ ተነሽ ፀሐይ። የፋዘር እህት እንግዲህ እጭት ፀሐይ መምህርት ፀሐይ ደረሰት ማለት ፋዘር ታላቅ እህት ናት። እስቲ አሁን አንድ ላይ መልካም ልደት እያልን ነው የምንገባው። መልካም ልደት ለማሙ፣ መልካም ልደት ለፋዘር፣ መልካም ልደት፣ መልካም ልደት፣ መልካም ልደት ለማሙ፣ መልካም ልደት ለማሙ፣ መልካም ልደት ለማሙ፣ መልካም ልደት፣ መልካም ልደት፣ መልካም ልደት ለማሙ፣ መልካም ልደት ለማሙ፣ መልካም ልደት ለማሙ፣ መልካም ልደት፣ መልካም ልደት ለማሙ። መልካም ልደት ኬኩ እንግዲህ ምን ይላል እስቲ አንብብ። እንኳን ተወለድክልን አባታችን። ዛሬ ግን ልደት ነው። ልደት ነው ዛሬ። ጥቅምት 12 ታዲያ አልደነገጥክም? ምን ሆኖ ነው እንደዚህ አላልክም? ማጨብጨብ ገባዋ። እንግዲህ እናስደስተው ብለን ነው። ልደቱ ቀኑ ባይሆንም በቃ እናስደስተው ብለን የመጣ ነው። እንግዲህ እንዴት ነው አሁን የጤንነት ሁኔታ? እስቲ ገለጻ አድርግላቸው ለቤተሰቦች። ድምፅን ከፍ አድርግ። ያው እግዚአብሔር ይመስገን ነው እንደት እስካሁን ያቆየን አምላክ የተመሰገነ ይሁን። ወንድምረኝ እግዚአብሔርን መለመን ላይ ያለሁት እንደ እግዚአብሔር መልስ እስከሚሰጥ ድረስ እየተጠባበኩ ነው። ህመሙ እንዳለ ቢሆንም እንግዲህ ምን ይደረጋል። መቻል ይከፋል፣ ሆድ ከሀገር ይሰፋል። መቻል መች ይከፋል፣ ሆድ ከሀገር ይሰፋል። ይኸው ቤተሰብ እንደምታዩት ይሄ ነው። ድንገት እንደዚህ ህክምና ላይ ያላችሁ የነርቭ ኬዝ ላይ ህክምና የምታውቁ ዶክተሮች ካላችሁ አውሩን። ቢያንስ ይሄ የሽንቱ እንኳን ቢቆምለት አንድ ነገር ነው እና ይህንን እንኳን እንትን ማለት የምችሉ ካላችሁ ከዚህ ከጉልበት በታች ነው እንትኑ፣ ከጉልበቱ ከዚህ በታች ነው እንትን ማይለው። ግን ያው ኖርማል ነው ጉልበቱ። ከዚህ በታች ምንም አይነት ስሜት የለውም አይደል? ሲቆነጠጥ ይሞቃል፣ ግን እንትን አይለው፣ ያቃጥለዋል። ግን ምንም ስሜት ለሱ ግን ስሜት የለውም። ግን ሲያመው ህመሙ አለ። ግን ሰው እንዲህ ሲያደርገው ምን ሲል አይታዘዝም። ውስጡ ያቃጥለዋል በጣም እና አይታዘዝም። በቃ ይሄ እንደዚህ አይነት ህክምና ላይ ያላችሁ ዶክተሮች ካላችሁ አውሩንና እስቲ ምን ማድረግ እንደምንችል። ምሽት በጣም የሆነ የማቃጠል ስሜት አለው ውስጥ እግሩን፣ ይሄ ከጉልበቱ በታች ያቃጥለዋል። እና እዚህ ህክምና ላይ ያላችሁ ስፔሻሊስቶች፣ ዶክተሮች አውሩን፣ እናመሰግናለን። ለማንኛውም እንግዲህ አንተን ለማስደሰት ብለን የመጣ ነው። አሜን አሜን።
እችንስ በምን ይቆረጻል? ይቆረጻል ይቆረጻል ቢላ እስተዋያት ጥሩ ዳንያንም እንደሚገኝ አይስታች አሜን ኑሩል ቆይ አገኙ አትጡ እኔንም ምሬ እግዚአብሔር ለስተላው ደምሬ ታውቀ አሜን ተው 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 አታልቅስ በማርያም በማርያም ማሞተው በእናት ተው በማርያም ተው ተው በማርያም ማ በማርያም በማርያም ተው ማሙ በማርያም ተው ማሙ ምን ሆነ ነው አንተ ለምን እንደዚህ የምትሆነው እግዚአብሔር እኮ ይሄንን ታሪክ ያሳልፋል እኛ አንተን ደስ ይበል ብለን ብንመጣ ታለቅሳለ እ በእናት ማሙ በማርያም አታልቅስ በማርያም አረ ተው ማሙ በማርያም ፋዘር ደስ እንዲሎት እኮ ነው እኛ እንዲያለቅሱ አይደለም አንተ ለማስተስፍ ብንመጣ አልቅሰን ታሳዝነናል እ በቃ እ አይክፋችሁ እናንተ እግዚአብሔር እኮ ይሄን ጊዜ ያሳልፋል ከነሱ ያሳልፈብኝ ነው ምን አንካን ከእግዚአብሔር ይመጣል በቃ ያልፋል ያልፋል ማሙ አንተ እኮ ደስ እንዲል ብለን እኮ ነው እኛ እንትን ያልነው አይደለ ወይ አጥያት ተው በእናትህ ማማ አሁን ከእግዚአብሔር ጋር ለምን እንትን ትላለህ ተው በቃ ተው በቃ ማሞ በእናትህ ተው በእግዚአብሔር ስራ አይገባም በእግዚአብሔር ስራ አይገባም ሰሞኑን ፉና ምኞት ተመኝተው ከዛ ይቆረጽ የቀጣይ አመት ምኞትን ተመኝተን የቀጣይ አመት ሰላም ዘመን የብሩህ ዘመን ያድርግልን እናንተም እድሜ ጤና ይስጣችሁ መድኃኒዓለም ክፉን ነገር ይከልክላችሁ ልጃችሁን ያሳድግላችሁ አሜን ክፉን እንደዚህው ጧሪ ቀባሪ እናንተን እንደ ጦራችሁኝ እናንተን ደግሞ ጧሪ እግዚአብሔር አምላክ ተባረከ ተቀደሰ ልጅ ትውልድ ከሃለም በሚመጣው ከፊትም ያለውን ሁሉ የተባረከ ያድርግላችሁ አሜን አሜን መድኃኒዓለም ይስጥልን እግዚአብሔር አትፋ መከታመት ደሞ ተሽሎክ እንድንመጣ ይርዳል አሜን እሺ ለሰብ እንግዲህ ከዚህ በመቀጠል ለውዱ አባታችን ያዘጋጀነው ስጦታ አለ እንግዲህ ስጦታውን እስቲ አብረን እንሰጣለን እሺ ፈለቁጫቲ እዚህ ጋር ነው ነው እዚህ ይከፈት ብሎ ይከፈት ቤተሰቦች እን ተመልከቱ ልጆች የሚያድርጉት ተመልከቱልኝ ተባረከ ተቀደሰ አሜን ተመልከቱ እዩ ቤተሰብ እን የሚያምረው ወደዶሞ ለጋቢ ጋቢ ለገና አየስ ያለ ለገና ይሆናል ደሞ ለገና የሚገና ነው አህ እሺ እግዚአብሔር ይስጥልኝ እግዚአብሔር ያክብርልኝ አሜን እግዚአብሔር ያክብርልኝ ለብሳለ ማሳያችሁ ለብሰ ታሳያችሁ አለ ልብስኛል እሺ ቁጫስ አንዴ ዘክቶን ትሪበ ስጋውና ይሁን ልብሱ ላይ ሸሚዙ ላይ ችግር የለው እሺ እንደሱ يا
ይበቃ ይሆን? እንግጠኛ አይደለም ግን የመጨረሻው ሳይዝ ሆነ ይበቃ። ምግብ ይልቅ አሪፍ ነበር። በቲሸርቱ ላይ ልወስ ሸሚዙ ቢወጣ በጣም አሪፍ ነበር። ሸሚዙ አለ ከስር ቲሸርት አለ ለዛ ነው እንትን ያለው። አሪፍ ነው ያምራል። እግዚአብሔር ይስጣችሁ፣ እግዚአብሔር ያክብራችሁ፣ መድኃኒዓለም ይስጥልን። አዎ ይሄ የላይም ሮ አዎ እውነት ነው። መድኃኒዓለም ይስጥልን፣ ቅዱስ ገብርኤል ይስጥልን። እናመሰግናለን። እግዚአብሔር ጸጋውን ያልብሳችሁ፣ ጸጋውን ልበሱ፣ በረከት ይስጣችሁ። የተወለደው ይደግልን፣ እንጀራችሁን ከፍ ያድርግልን። ስጋቢውን ደግሞ ያለበሳችሁ ልጆቻችሁም እንደዚህ ያልብሷችሁ፣ ልጆቻችሁ እንዲያክብሯችሁ። ማርያም በጣም የጾም ነው ኬኩ። እንቀባብ ኩቻስቲ እንታያለን አለን። ይደርሳል። በቂ ነው። እንዴ ለፀሐይ ለማዘርክ ከዛ ምን ልንበላ ነው? Mm-hmm.
እሺ ቤተሰብ በጣም አሪፍ ጊዜ ነበርን እንግዲህ ድንገት ልደቱ ጥር 12 ሆኖ እኛ ጥቅምት 12 ሆኖ እኛ ታሳስ 19 ድንገት ሰርፕራይዝ አድርገናል እኔ ቀኑን አላቅም ነበር ማለት ለመናገር ዛሬ አውቀን ነው ቀኑን እሱ ሰርፕራይዝ ለማድረግ ማለት ነው ቀኑ ባልሆነ ቀን እንደዚህ ሃፒ በርዝዴ ያለን ይገባ ነው በቃ እሱን ደስት እንትን ለማለት ነው ደስ እንዲለው ፈልገን ነው የመጣ ነው ለማንኛውም በጣም ደስ ብሎናል ደስ ብሏል ማሙ በጣም አይሰማም ግን በጣም ደስ ብሎናል እሺ ደስ ላለ ደስ ብሎናል ፈላንቺ ደስ ብሎሻል እንዴ ይሄማ ጥርጥር አለው ደስታ ጥርጥር የለውም እንግዲህ እግዚአብሔር ይስጣ በጣም ደስ ይላል ባላሰብ ነው አስደሰታችሁ አሁን ማንኛውም እንወዳችኋለን ወዲያ የሚጨመር ሐሳብ አለ አይ አረጅም ይሰውልኝ የዛሬም ደሞ እጥም እንግዲህ ፈጣሪ ከሱ ጋር እግዚአብሔር አለና ለበጎ ነው የሆነው ሁሉ እሱንም ሊያጠነክር ነውና ህይወታችን እንግዲህ ትልልቅ ፈተናዎች ሲገጥሙን መታገስ እንዳለብን የሚያሳይ ነውና እግዚአብሔርም ይወደውን ነው የሚፈትነውና ስለሁሉም እግዚአብሔር ይመስገን አባታችንም ድኖ ለማየት ያብቃን አሜን በጸሎታችሁላችሁ ማስቡን በቀጣይ ቪዲዮ ተመልሰን እስክንመጣ ፈጣሪ ሀገራችን ሰላም ያርግልን እሺ ቻው ቻው ሰላም ምትለው ነገር አለ? ምትለው ነገር አለ? እዚህ ላይ? አዎ። ምን መዝሙር እንዘምር? አዎ ዘምር እስቲ ቆይ እዚህ ዘምር ታይ። ዘምሩ እስቲ። አድነንኛን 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 አድነን ገብርኤል አድነንኛን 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 እንዳናንያ እንዳዛሪያ እንደምሳይል አድነን ገብርኤል እንዳናንያ እንዳዛሪያ እንደምሳይል አድነን ገብርኤል አድነንኛ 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 አድነን ገብርኤል እንዳናንያ እንዳዛሪያ እንደምሳኤል አድነን ገብርኤል አድነንኛ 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 አድነን ገብርኤል እንዳናንያ እንዳዛሪያ እንደምሳኤል አድነን ገብርኤል እናመሰግናለን ዝማሬ መላእክትን ያሰማልን አሜን ቻው ቻው ቻው